አማን ስለ ኢትዮጵያን ፈርዖኖች ልታስቀኘን ነው? ኦ እኔ ፈርዖን ሲባል ግብጽ ነው ጭንቅላት ውስጥ የሚመጣው። እና በጣም ማለት ኢትዮጵያኖች ነበሩ እንዴ ፈርዖኖች ብለ ልታስደመመኝ ነው እንግዲህ? ወይስ ከኢትዮጵያ ሄዶ ፈርዖን ይላል? አይ ኢትዮጵያውያን ሆኖ ግን ሁለቱንም ይገዙ ነበር። ቆይ ልጀምር ፕሮግራሙን። አዎ ምክንያቱም ከዚህ በፊት የሰራው ፕሮግራም ላይ ስለ ሚምኑን ስሰራ ያው ኢትዮጵያዊ ንጉስ ግን በትሮጂያን ጦርነት ላይ ተሳተፈ ነውና አስደንቆኛል። ሐውልቱም በቲብስ ከተማ አለ በግብጽ ሀገር። አሁን ደግሞ እንግዲህ ኢትዮጵያን ፈርዖኖች ብለን እንግዲህ እስቲ አፋችን ነው ስለፈ መረኩን ለቀናል። እሺ ያው ኢትዮጵያውያን ፈርዖኖች የሚለው የኢትዮጵያ በኢትዮጵያ በአማርኛ ሲተረጎም የተሰጠው ርዕስ ነው እንጂ በእንግሊዘኛ መጽሐፉ ሲጻፍ ከዛሬ ኦልሞስት 100 ዓመት በፊት Wonderful Ethiopians of the Ancient Kushite Empire የሚል ነበር ርዕሱ። እና ይህ መጽሐፍ ትንሽ ስለ መጽሐፉ ጸሐፊ ለማውራት ሴት ናት ጸሐፊዋ። ይሄው እዚ ፊልፍታችን መጽሐፉ አለ መጽሐፉ ይሄ ነው መጽሐፉን የጻፈችው ሴት ናት። እና ይሄ መጽሐፍ ደግሞ የተጻፈው በ1926 እንደ አውሮፓውያን አቆጣጠር በዱርሲላ ጁንዲ ሂውስተን የተባለች ጸሐፊ ሲሆን ደራሲዋ ከ1876 እስከ 1941 ዓመተ ምህረት የኖረች አሜሪካዊት የመጽሐፍ ደራሲ፣ የታሪክ ተመራማሪ፣ አስተማሪ፣ ጋዜጠኛ፣ ሙዚቀኛ እንዲሁም የፊልም ደራሲ ነበረች። ስለ ኢትዮጵያ ታሪክ እንግዲህ የውጭ ሰው ሲጽፍ ማለት ነው። አዎ አንድም የወደድኩት መጽሐፉ ለዛ ነው። ኢትዮጵያዊ ቢጽፈው ሞር እንዴት ነው ባይስ ይባላል አይደል? ሳይድ አንድ ጎን ይሆን ይመስላልም ይመስላልም አንድ ጎን ኢትዮጵያዊ ስለሆነ ኢትዮጵያ የዛና ጉልቶ ነው የሚያሳየው ደግፎ ነው የሚጽፈው ብለን እናስብ እንችላለን። ግን እቺ አሜሪካዊት ጸሐፊ ናት። ስለዚህ ወደ እውነታው በጣም ይቀርባል። ምክንያቱም ሌሎችም ይመሰክሩ ከሆነ በእርግጠኝነት ያ ታሪክ ነበር ማለት እንችላለን። ይህ መጽሐፍ ለረጅም ጊዜ ትኩረት አጥቶ የነበረውን የኢትዮጵያውያንና የአፍሪካውያን ታሪክ ነው ይላል መጽሐፉ። እና ዘ ኔግሮ የሚለውን የዊሊያም ዱቦይስ መጽሐፍን ካነበበች በኋላ ነው ስለ አፍሪካ ታሪክ የማወቅ ጉጉት አደረባትና ከረጅም ጥናትና ከ36 በላይ መጽሐፎችን እንደማጣቀሻነት ተጠቅማ ይህንን መጽሐፍ የጻፈችው። እና ቅድም እንዳልኩት በህዳር 2009 ዓ.ም ተመረተ ነው በአቶ ግርማዬ ከበደ ተርጓሚነት በአማርኛ ለህትመት የበቃው። መጽሐፉ ትንሽ ለመጽሐፉ ለመናገር 17 ምዕራፎች ያሉት ሲሆን ከኢትዮጵያ የጥንት ግዛት ምንነት ጀምሮ እስከ ጥንታዊ የኢትዮጵያ ህዝቦቿና ሁለቱ ግብጾች ነው የሚለው ብዙ ጊዜ መጽሐፉ ውስጥና ይህም ለማሳየት የተፈለገው የላይኛው የአባይ ተፋሰስ የሚባለው ያው በአሁን ጊዜ ኢትዮጵያ ያለችበት ግዛት እና የታችኛው የአባይ ተፋሰስ በአሁን ጊዜ የግብጽ ግዛት ማለት ነው። ሁለቱን እንትኖች ግዛቶችን የሚያሳይ ነው። እንደዚሁም የኢትዮጵያ ድንቅ ስልጣኔ የሚል ምዕራፍ አለው። የቅድመ ታሪኳ ኢትዮጵያ ድንቅ ምድር እንዲሁም የኢትዮጵያ ወይም ኑቢያ ወርቃማ ዘመን እንዲሁም ኢትዮጵያና ሃያላኖቹ ፈርዖኖች እና የመሳሰሉትን ርዕሶች ይዟል። በዚህም ውስጥ ቀደም ባለው ዘመን በላይኛው ግብጽ ወይም በኢትዮጵያውያን የተያዘ ነበር። ብዙ የድሮ ካርታዎችን አይታችሁ ከነበረ ኢቭን በእኛ እድሜ ወይ በእኛ ታሪክ እንኳን በትምህርት ቤት የተማርነው በዚያ 100 ዓመት ውስጥ ኤርትራ፣ ጅቡቲ ምናምን ከኢትዮጵያ የተገነጠሉ የወጡ ናቸው አይደል? አንዳንድ ዩቲዩባችንን ቼክ ቢያደርጉት አድማጮቻችን እናስገባለን በዚህ ቦታ ላይ ምስሎቹን። በጣም እስከ ምዕራብ አፍሪካ ድረስ እስከ ሴኔጋል፣ ናይጄሪያ ሁሉ የኢትዮጵያ ግዛት ነበር። ቦርደሩ እንደዛ ነበር ማለት ነው። አዎ ከታች ደግሞ ወደ እስከ ደቡባዊ አፍሪካ ግዛቶች ይሄው አሁን ለእናንተ ማሳያችሁ ማለት ነው። አያችሁት ኢትዮጵያ ነው የሚለው ጽሑፉ። እና ኦልሞስት የአፍሪካ ቢያንስ ግማሽ እንኳን ባይሆን አንድ ሶስተኛ ምናምን የሚሆነው የኢትዮጵያ ግዛት ነበር አይደለ? እና እሱንም ሌላ ቦታ ላይ አንድ ቦታ ያነበብኩት ኢቭን አትላንቲክ ውቅያኖስ ራሱ ኢትዮጵያ የኢትዮጵያ ውቅያኖስ ነበር የሚባለው ስሙ
ከሆነ ጊዜ በኋላ ነው ከመቶ አመታት በፊት ምናምን ከተወሰኑ ካንድ ከ300 አመታት በፊት የተቀየረው እንጂ ከዛ በፊት የነበሩ ካርታዎች ላይ ኢትዮጵያ ነበር ሚለው ውቅያኖሱ ራሱ ስሙ እና ያንን ለመጥቀስ ነው ቡንሰን የተባለው ለምሳሌ ታሪክ ተመራማሪ እንደሚለው በጥንታዊ የግብጽ ሐውልቶች ላይ እንደሚታየው ግብጻውያን የሚባሉት ሞለል ያለ ጭንቅላት አፍንጫቸው ጎራዳና ሰፊ እንዲሁም ከንፈራቸው ወፍራምና ሞላ ያለ ሲሆን አገጫቸው ማጠር ያለ ነበር። ይሄንን ስናጤን በዚያን ጊዜ ግብጽን ሲገዙ የነበሩት ሙሉ በሙሉ ኢትዮጵያውያን እንደሆኑ ማረጋገጥ እንችላለን። የጥንት ፈርዖኖችን ምስል ብናይ በርግጥም የፊት ገጽታቸው ፍጹም ኢትዮጵያዊ ነው እና ከታላቁ ሲፊኒክስ የሚባል ሐውልት አለ። ጭንቅላቱ የሰው ሆኖ ሰውነቱ የአንበሳ የሆነ እና ጭንቅላቱ ኦልሞስት እንዴት ነው ቁጭ የቢያንስ የአፍሪካዊ ዝርያ ያለው ሰው ነው የሚመስለው ምስሉ እንጂ ሌሎች በተለይ አሁን ጊዜ በግብጽ የሚኖሩ ሰዎችን ምስል አይመስልም እንደዛ አይመስልም። አዎ እንትኖቻቸውም ላይ እነዚህ ፒራሚዶቹ ጋር ምናምን የሚኖሩትም ቅርጻ ቅርጾች ሞር አሁን ግብጻውያን ወደ አረቦቹ መልካቸው ያደላልና ግን ያ ምስል ግን የሚያሳየው የአፍሪካውያንን አፍንጫቸው ጎራዳ እንዳልከው ከንፈራቸው ትልልቅ እና የምርም ደግሞ ስልጣኔው የነሱ ላይ ይችላል ብሎ ያጠራጥራል። ሰር ጄ ጋርነር ዊልከርሰን የተባለ የጥንታዊ ግብጻውያን ባህልና ልምድ በተሰኘው መጽሐፉ ላይ እንደሚለው በወቅቱ ስልጣኔ ከላይኛው ናይል ግዛት ከቴባይድ ወደ ታችኛው ናይል ነበር የተስፋፋው ይላል። እንዲሁም ጥንታዊ ስላዊ ጽሑፎች ወይም ሂሮግሎፊክስ የሚባሉት እንደሚያረጋግጡት በዚህ ግዛት ታላላቅ ከተሞች ሁሉ ይገኙ የነበረው በላይኛው የናይል ክፍል ነበር። ሚናስ የተባለው ንጉስ በዛሬዋ ካይሮ አቅራቢያ ሜምፊስ ከተማን ቢመሰርትም የንጉሳውያን መቀመጫ የነበረው በላይኛው ናይል የምትገኘው በየቲስ የምትባል ከተማ ነበረች። እና የቲስ ከተማ የነበረችበት ስፍራ ደግሞ በተደረገ ቁፋሮ አያሌ የጥንት ዘር መገልገያ መሳሪያዎችና ሌሎች ቅርሶች ተገኝተዋል። እንዲሁም ሬኔስ የተባለው ተመራማሪ እንደሚከራከረው የታችኛው ግብጽ ስልጣኔ በዚያው የበቀለ ሳይሆን ከጥንት አባቶቻቸው ኢትዮጵያውያን ያገኙት ነበር ይላል። የተለያዩ ጸሐፊዎች ማለት ነው። ቲስ ማን ነበር ያልከው ቦታ? ቲስ በቲስ ቦታ ብዙ መሚዎች ተገኝተዋል አይደለ? በኋላም እንመጣበታለን። የተገኙና ዲኤንኤ ምርመራ የተደረገባቸው አሉ። እንደዚህ መሚዎች ወይ ደግሞ የሞቱ ሬሳዎች ናቸው ግን አድርቀው የማቆየት ጥበብን ተጠቅመው ማለት ነው። እንዲሁም ሌላው ማረጋገጫ ደግሞ በግብጽ 6ኛው ስርወ መንግስት 3ኛ ንጉስ የነበረው ፒፒ ሜሪ ያካሄደው የግዛት ማስፋፋት ጦርነትን የሚተርክ አንድ ጽሑፍ አለ እና እሱ ጽሑፍ ላይ እንደተጻፈው ጥቁር ህዝቦች በግብጽ ምድር ዙሪያ ሁሉ ሰፍረው ይገኙ እንደነበረ ነው። ይህ እውነት አንዳንድ የታሪክ ጸሐፊዎችን ግራ የሚያጋባ ቢሆንም በእርግጥ ጥቁር ህዝቦች በስፍራው ነበሩ። ይህ ብቻ ሳይሆን ማንኛውም ስለ ጥንታዊ ግብጽ ታሪክ የሚያወሳ መጽሐፍን ብንመረምር የመጀመሪያዎቹ ፈርዖኖች ገጽታ የኢትዮጵያውያን የፊት ገጽታና ተክለ ሰውነት እንደነበሩ እናረጋግጣለን። እንዲሁም እንዴት ነው ማረጋገጫችን በመልክ ብቻ ይመስላሉ ብቻ እንዳይሆን ደግሞ በሳይንሳዊ ነገር ደግሞ ለማረጋገጥ ኤቪደንስ ያለው ማለት ነው። ሰር ፍሌንደርስ ፔትሪ የተባለ ሰው አለ እና ሰር የሚል ሁሉ ማዕረግ እስከ ማግኘት የደረሰው ፍሌንደርስ ፔትሪ በ1892 እንደ አውሮፓውያን አቆጣጠር ለብሪታንያ ማህበር የ3ኛውና የ4ኛው ስርወ መንግስት የግብጽ ፈርዖኖች የራስ ቅል ለምርመራ ለእይታ ካቀረበ በኋላ ነገስታቱ የጥቁር ዝርያ እንዳላቸው አረጋግጧል። እነዚህም ፈርዖኖች ረዘም ያለ የአጥንት ቅርጽ ያላቸው ነበሩ እና ከሁሉም በላይ የስነ ቁፋሮ መረጃዎች እንደሚያሳዩት የመጀመሪያዎቹ ግብጻውያን ኩሽ ናቸው። እና ኩሽ ማለት ያው በመጽሐፍ ቅዱስም ከሄደን ኦሪት ዘፍጥረት ላይ ምዕራፍ 10 ላይ ይመስለኛል ካልተሳሳትኩ እንትን አለ ያው የጥፋቱ ሀ አለ በኖህ ዘመን ዓለም ጠፋች ወይ ደግሞ
ይሄንን ነገር ባይ ዘ ዌይ እንትኖችም ተመራማሪዎችም አይከራከሩትም ሳይንቲስቶች ራሱ ምክንያቱም ካታክሊዝም ይላሉ እና ካታክሊዝም ማለት ዓለምን እስከማጥፋት የደረሰ ኢቨንት ወይ የሆነ ክስተት ነው ብለው ያወራሉና የባለፈው ሳምንት ነው ሁለት ሳምንት አንስቼው ነበር ኤንሽንት አፖካሊፕስ የሚል አንድ ተከታታይ ፊልም አለ ፊልም ሳይሆን እንደ ዶክመንተሪ ነገር እንት ላይ ኔትፍሊክስ ላይ ያሉት መሰለኝ በክፍሎች የተከፋፈለ 6 ክፍል ያሉት እና በተለያየ ላይክ በደቡብ አሜሪካ በነ አዜቴክ ስልጣኔ በነ ቱርክ በነ አፍሪካም በተለያየ በአውሮፓውያንም ታሪክ አለ እንደዚህ አፈ ታሪክ የሆነ ጊዜ ላይ ትልቅ የማዕበል እንደተነሳ እና እንደውም ታዋቂው አትላንቲስ ይባላል አይደለ? የአትላንቲስ ታሪክ በጣም ፌመስ ነው። በጣም ፌመስ ነው። የሆነ በጣም እንዴት ነው ከጊዜው በላይ ያደገች ከተማ ነበረች በኋላም በማዕበል የወደመችና አሁን ከባህር ወለል በታች ስልጣኔዎች ያለ አው ከተማ አለ ተብሎ ይወራል። ባይ ዘ ዌይ በጣም እንዴት ነው በሳይንስ አይስ ኤጅ ሚሉት ጊዜ አለ ከክርስቶስ ልደት በፊት 9600 ዓመተ ዓለም አካባቢ የተፈጠረ ነው እና ያ አይስ ኤጅ ሙሉ በረዶ ነበረች ምድር በአብዛኛው እና ያ ውሃው ሲቀልጥ በረዶ የባህር ጠለል በመቶ ሜትሮች ነው ከፍ ያለው እና በጣም ብዙ ዓለማት ከተማት ምናምን ሰጥመዋል ይባላል እና እሱን በዛው ለማንሳት ነው ግን ካታክሊዝም የሚባለው ያው ሳይንቲስቶች የሚሉት የሆነ ሚቲዮር ወይም ስፔስ ላይ ያለ አንድ ድንጋይ ወይ የሆነ ኦብጀክት ወደ ምድር ሲያርፍ ውቅያኖስ ላይ እንዳረፈ እና አሁን እንዴት ነው የሞላ ባልዲ ውስጥ ወይ ጆግ ውስጥ የሆነ እጃችሁን ብትከቱ ይፈሳል አይደለ? እንደዛ ነው እነሱ ኤክስፕሌን የሚያደርጉት የሆነ ሚቲዮር ውቅያኖስ ውስጥ ሲያርፍ ጎርፍ ወደ ምድሮች ፈሰሰ ውሃ እና ምድሮችን አጠፋ ብለው ነው የሚያወሩት። ግን ሞር እንዴት ነው እንደ መንፈሳዊ ካየነው በመጽሐፍ ቅዱስ የኖህ ዘመን አለ። በኖህ ዘመን ኦልሞስት ከኖህና ከልጆቹ ውጪ የተረፈ ሰው አልነበረም አይደለ? ጠፍቷል እንዳለ። የዛን ጊዜ የኖህ ልጆች 3 ናቸው አይደለ? ሴም፣ ካምና ያፌት የሚባሉ። ስለዚህ ኦልሞስት ከአዳምና ሔዋን መጣን እንደምንለው ከዛ በኋላ እንዳለ ህዝብ ጠፍቶ ከሶስቱ ዘር ነው የዓለም ህዝብ አሁን ያለው የዓለም ህዝብ የመጣው ሪፖፕሌት ይዘረጋው እና ጥቁር ህዝቦች የመጡት ከኩሽ ነው ይባላል። እነዚህ የኩሽ ዘሮች እንደውም የኩሽ የልጅ ልጅ ናምሩድ የሚባል ሰው ነው እና ወይ አንድ ቀን ስለሱ ታሪክ እንትን እንላለን እናነሳለን። በጣም መጽሐፍ ቅዱስ ላይ ራሱ በአለም ላይ ሃያል ሰው መሆን ጀመረ ይላል እና ስለዚህ እንዴት ነው በደንብ ወደ ኋላ ከተመለሰን እንደውም የመጀመሪያው ሲቪላይዜሽን የጥቁሮች ወይም ደግሞ የኩሽ ዘሮች ናቸው ማለት ነው። ኤኒዌይስ ብቻ እንዴት ነው በዛ ጥናት መሰረት የድሮ ፈርዖኖች የኩሽ ዘሮች ናቸው ስፔሻሊ ደግሞ የያፌት ዘሮች እንዳልሆኑ ተረጋግጧል። እና በርካታ የዓለማችን ሙዚየሞች ግን የኢትዮጵያን ወይም የላይኛው ናይልን የሆኑ ቅርሶችን የግብጽ ወይም የታችኛው ናይል ናቸው ብለው ነው የሚያስጎበኙት። ለምሳሌ ፈርኒሊ የተባለው ተመራማሪ በ1820 የሜሮ የሚባል ከተማ አለ። አሁን ቅድም እንዳልኳችሁ ነው የኢትዮጵያ እንዴት ነው ግዛት ያነሰ መጥቶ አሁን ያለንበት ሆነ እንጂ ትልቅ ነበር እና አሁን የምላችሁ ሜሮን እንተን ሱዳን ውስጥ ነው አሁን የሚገኘው። እና የዛ የሜሮን ውስጥ ታላቅ የነገስታት መቃብር የዳይነሲስ ጭምብል ከመዳብ የተሰራ ሳህን የአንገት ጌጥ ቀለበትና የመሳሰሉት ጌጣጌጦች ተገኝተዋል። ዳይነሲስ ማለት የግሪኮችና የግብጾች አምላክ ነው። የሆነ የአፈ ታሪክ ውስጥ ምናምን ስንገባ እንደዛ ዳይነሲስ የሚባል አለ። ግን ይሄ መጽሐፍ እንደሚለው የጥንታዊ ኢትዮጵያ ገናና ንጉስ ነበረ ይሄ ሰው እና ስለዚህ የእውነት የነበረ ሰው ነው ብለው አይነት ነው። አዎ። እና እነዚህም ጌጣጌጦችና የብረት እንስራ ዛሬ በጀርመን ነው ግን ሙኒክ ሙዚየም ውስጥ የሚገኙት። እና ለምሳሌ ፈርኒሊ
النزي جيتوش يتوبيا مقلقية مساريوش يتسرط اندي سنو بوحالالي بغريكوش كتسرط هلو يلاقو نبرو بلو يعورال لنا جن استيل النزي دنك ناقروش يقبسوش نونجي يا إيطوبيا تبلو على لما يجوا بينيوت. شو بتام يابس أجل. أرلا. عندهم ليلة لما تكاس باسراس من سلساسوست. مارياتا جبل باركل. يتوالو سفر عليه. إيطوبيا ويان عندزيو السودان كواي ميجين بوتانو سو. إيطوبيا ويان بجيبس سرو مانجست ينبراتيون كفتان يابوتا. يميار رجاجتو يمسوسو حاولتوش تجين توال. النزيم إيطوبيا ويان نوبيا عليه هناو. جيبس إن أستداد روال. عند كفلا أجر مالتنا عند عند جزات هاتشون ونجي عندهم مكة مش هاتشو هلو عندال نبرة نوم يا سايو النا كان نزي نجستاتوس تاكارا يتبالو نجوس اسك اسيا درس عندهم عندهم اسفافتو نبرة جزاتو كان ألكسندر ذا غريت ونام بفيت مالتنا إنجدي بي سي نون دال before Christ بيت أو بشيو تشامتا النا برجتهم يسوا ديسنو كسو بفيت ينبرو نقصوش ندارعوت ناو يا رجعو ليلو تمية توبيا نقصوش كسبة فيت أرجعو نبرة. جن عندنا دي أوروبا موزيه مو تستيل بجبل بركة ليه تكينيو كرسا كرسوتشن ياسقو بينيالو. تستيل يا جبس أنا وبلاو مالتنا. عندهم بالفهم سامنت سل غرام هانكوك أنستنا لارلا. غرام هانكوك أنت نجبس نداي جبان تتعجده تاكلاج. جبس عاد جبام تبلوه مالت بدأم كسنت مسألة شو لا أسر تامتات كسرت إن سبعة وتشو ثمانية وتشو جمرو سلا بيراميد وتش إنه ما عند مزعف لو زاري مزعف كنسلونه سلا مزعف من له fingerprints of the gods يميل مزعف لو إنه يا مزعف سلا جبس إنه سلا بيراميد وتش بدأم مالت سلا بيراميد scientists كفل لقى شو كغرام هانكو كيبلة تيلا يعني لاني إيش يبيانس عند زبيه مورات شلالو يتلاقي أيو بودكاستوش لي إن جو روجن لي هلو سايكر يك الربا مياو راسونو بتاعنا زنو بتاعنا عندهم لبتشاوكو إيجيبتولوجيست ميبالت أنا تعلى أسبوت مالت كليلا جيولوجي من أمنوست سايبر أركيولوجيست من أمنوست أركيولوجي سايبر إيجيبتولوجيست بلو سبيسيفيكلي سلا إيجيبت بتشاميات أنا تنعلى لنا يسولي يبلاينو مالت بوقاتو مالتنا قلنا من بلو مسلاچو بيراميدن هولو غوبو هولو ساتو انترفيون سامتشالونا غوبو ساتو بيراميدن واتوال هولتي سوستي الا يدرس اون اون تكلكلوال اون تكلكلوال لا يتشال فوتوش تاطرو ياو كدميم انصار او كن كونو امتات بفيتكو ك50 ك100 امت بفيت እየጠረቡ ሁሉ ይሸጡ ነበር ድንገም ይስ ግን ወደ ፖለቲካል ነገር ችግር ሆኗል አሁን አረለ አዎ ለበጎብኛት ስትሄድ ዩቲዩብ ላይ የሆነ ልጅ አለ ስለዚህ ሪሰርች የሚሰራ እና ስለዚህ ሲያወራ ከተወሰነው አመታታው እንዳልከው በጣም ብዙዎቹ ቦታ ይጎበኙ ነበር ውስጥ ይገባ ነበር አዎ ውስጥ መንገድ አብዛኛዎቹ እየታገዱ ከሩቅ ነው የምታያቸው ፎቶ ነው የምታነሳቸው እና በጣም እንትን ብሏል ታ limitation አለ limit ተደርጓል በጣም ብዙ በርግጥ ከድሚው ማንጻር እንትናትልበት ከድሚው በጣም እኮ ግን አሁን እኛ ማገር ያለው ቅርሶች እኮ አሁን ለምሳሌ ጎንደር ሄደ እዛ የአጼ ፋሲለደስ ቤተ መንግስት ላይ እንደ ልባት እንቀሳቀስ ሞረዲ እንጨቶቹ በጣም ያረጁ ነውና አው አንድ አንድ ቦታዎች ደው ተከልክሏል እንደዚህ ያጥራውበታል አምና ሄጄ ነበርና ስለዚህ ልክ ነው ከድሚም ሊከለክሉ ይችላሉ ልክ ነው ይሄ ግራም ሆንኩክ የታገደው ግብጽ እንዳይገባ በእንትን ምክንያት ነው ፒራሚዶችን የገነቡት ግብጻውያን ወይ ደግሞ ግብጻውያን ሳይንቲስቶች አርኪኦሎጂስቶች የሚያምኑባቸው የነሱ ህዝቦች እንዳልሆኑ ስለተናገረ ነው ፒራሚዶችን የገነቡት ሌላ አይነት ሲቪላይዜሽን ነው እንጂ ይሄ እነሱ አይደሉም ብሎ ነው ስለተናገረ ግብጽ ሀገር ውስጥ እንዳይገባ ታግዷል የኛ ስልጣኔ ነው እኮ ልትልም የምትችልባቸው ምክንያቶች አሉ አሁን የኛን ስልጣኔ ስታየ አክሱም ባክሱም ዘመነ መንግስት የተሰሩ ያክሱምን ሐውልት ማየት ይችላል እነ ላሊበላ ማየት ይችላልና ካንድ ፍልፍል ድንጋይ ያን የሚያከል ያን የመሰለ የሰሩ ሰዎች ናቸው ስለዚህ የምርም የኢትዮጵያ ግዛት ያን ያክል ሰፊ ሆኖ
የኛም ስልጣኔ ሊሆን ይችላል ለምን ካሉት ፒራሚድ ላይ ካሉት ምስሎች ስታይ ወደ ስልጣኔ ወደኛ ያመጣልና ትንሽ ኩራት ግብጻውያን ማይወዱ ለዛ ነው ጥላችን ከዛ ይመጀመረው ይሉን ይችላል ያው በብዙ ነገር ጸባለን ከነሱ ጋር እንኳን ያላወራረድ ነው ያው በግድባችንም ያው የኢትዮጵያ ህልውና ነው ህዳሴ ግድብና በዛም ብዙ ነገር ነበር እንግዲህ ስልጣናችንንም ወስደው እንደገና ደግሞ ያለነንም ተፋሰስ አትጠቀሙም ሲሉ እንግዲህ አንሰማቸው አንችልም አይኪ ያቋረጥኩ ከሆነ ነገር ልትለኝ አይ ብዙ ጊዜ ናሬቲቮችን ስትጋፋ ብዙ ነገር ትከለከላለህ አዎ ግብጽ በዚህ በጣም ሴንሲቲቭ ናት እንደውም እንትኖች አሉ ከግኝቶች ሁሉ አንጻር በፊት አሁን ለምሳሌ እንትን አንዳንድ ቅርሶች ሲገኙ በስንት ዓመተ ምህረት እንደተሰሩ እንትን ይባላል አይደል ይጣራል እና የበለጠ ድሮ የተሰሩት ወይ የዛሬ 8000 ዓመት የተሰሩት የተገኙት በጣም ጥራት ያላቸው እቃዎች ናቸው አሁን ላይ ካሉት ከዛ አይ ከዛ በኋላ እንዴት ነው የዛሬ 8000 ዓመት የተሰሩት በጣም ጥራት ያላቸው ከሆነ የዛሬ 5000 ዓመት ተሰሩ ተብሎ የተገኙት በጣም ጥራታቸው የወረደ ነው ስለዚህ እንዴት ነው ወደ ኋላ ሰው አይሄድም አይደለ ቴክኖሎጂው የበለጠ ያሻሻለው ነው እንጂ ስለዚህ የሆነ ያንን መጀመሪያ ጥራት ያለውን የሰሩት አንድ ሌላ ሲቪላይዜሽን ወይ ደግሞ ስልጣኔ አው ሆኖ ከዛ ደግሞ ሌሎቹ ኦልሞስት አስመስለው ለመስራት የሞከሩ አይነት ነው የሚመስለው እንጂ እንዴት ነው አይ አያስኬድም እና ያንን ጠቅሶ ስለተጋፋ ነው ግራም ሃንኮክ እንዳይገባ ሁሉ የታገደው ግብጽ ውስጥ ስልጣናችሁ አይደለም እናንተ አይደለም ይያላችሁ እንዴት ያስገቡታል እና የሃርቫርድ ዩኒቨርሲቲ ደግሞ ተመራማሪዎች ያረጉት ቁፋሮ ነበር እና ከ2000 ዓመት በፊት የነበረን የናፓታ የነገስታት የቀብር ስፍራን አግኝተው ነበር እና ተመራማሪዎቹ ኑሪ በተባለው ስፍራ ከክርስቶስ ልደት በፊት በ660 እስከ 250 ዓመተ ዓለም የነበሩ የ20 ንጉሶችን እና የ25 ነገስታትን መቃብር በቁፋሮ አግኝተዋል በአንድ ቦታ በአንድ ቦታ ነው በርግጠኝነትም ቤተሰብ ናቸው እነዛ ሰዎች አይደል ተከታትለው ወይ ደግሞ አው ነገስታቶች በቀጣይ የሚመጡት አንድ ላይ ነው በአንድ አንድ ብለድ ላይን ሲሆኑ አይደል አው ያንድ ዘር ሲሆኑ ወይ ደግሞ አንድ መንግስት በተከታታይ ነበር በፊት ነገስታቶች ብዙ ጊዜ አባቶች የተከበረበት በዘሩ የተከበረበት ነው ምናምን ያ እና ሁለቱ ግዛቶች አንድ መሆናቸውን የሚያሳዩ ምልክቶችና አርማዎችን በሰሜን ግብጽ ይገኝ ነበር እንደዚሁ ማለት ያኛውም ግብጽ የታችኛው ያባይ ተፋሰስና የላይኛው በአንድ አይነት መንግስት ይገዛ እንደነበረ እንትኖች ተገኝተዋል ምልክቶች እና በዚያ የነበሩ ፈርዖኖችም ሁለቱን ሀገራት ሀገረ ገዢ የሁለቱም ሀገራት ሀገረ ገዢ የሚል ስያሜ ነበራቸው አሁን ንጉሰ ነገስት እንደሚባለው ማለት ነው የዛም የዚህም ነገዢ የሚባል ነበር ስማቸው እና ያው ቀደም እንዳልነው የነገስታቱ ገጽታ የጸጉር ቀለም ሁሉንም ነገር ስንመረምር ካሁን ኢትዮጵያን ጋር ነው የበለጠ የሚመሳሰሉት ከግብጾቹ ይልቅ አዎ እንዲሁም ከክርስቶስ ልደት 3400 ዓመት በፊት ኢትዮጵያውያን ይሄን ነው ሞር እንዴት ነው አስረግጬ መናገር የፈለኩት ማለት ብንኮራበትም የድሮ ስልጣኔ የኛ ነው ምናምን ብንል እሺ ጥሩ ነው እሱን ማንበል ይያልኩ አይደለም ግን አሁን ላይ እንዴት ነው ሞር ኢትዮጵያዊ ማለት ከሞራል አንጻር ካስተሳሰብ አንጻር ምን አይነት ነበር የሚለው ነውና አሁን ጊዜ ያለ ነው ኢትዮጵያውያን እንደዛ ነን ወይ ወይ ደሞ ወይስ ዝም ብሎ በድሮ ታሪካችን ምን ነው ስም ብቻ ማለት እና ስለተወለድን እዚህ ኢትዮጵያዊ ነን ማለት እንችላለን ወይ ነው የምር አስተሳሰቡም ሞራሊም እንደዛ ካልሆነ እና ቀደም እንዳልኩት ከክርስቶስ ልደት 3400 ዓመት በፊት ኢትዮጵያውያን ስለ እውነት ትክክለኝነት እና ፍትሃዊነት የሚጠበቡ ታላቅ ህዝቦች ነበሩ ሲል ዋሊስ በጅ የተባለው ተመራማሪ ጽፏል። ይህ ተመራማሪ እንደሚለው የታችኛው ግብጽ አምልኮ ሙሉ በሙሉ የአፍሪካውያን አሻራ ያረፈበት እንጂ ብዙዎች እንደሚሉት ከእስያ የመጣ አልነበረም።
እውነተኛ ገጽታውም የተቀየረው ከዛሬ 3000 ዓመት ዓለም ጀምሮ ነበር። በንግድም ቢሆን ኢትዮጵያውያኑ የተዋጣላቸው ነጋዴዎች ነበሩ። እንደዚሁም ታማኞችም ነበሩ ይላል። መነገድ ብቻ ሳይሆን ከታማኝነት ጋር አንድ ላይ ይልቅ እንት ነው ባይዘው ባለነበት ጊዜ ላይ ነጋዴ ሆነ ታማኝ የሚለው ነገር አሁን ነው እንጂ እኮ በፊት ላይ በጣም ኢትዮጵያን እንደው ሌላ ሀገራት ላይ አሁን እንደዚህ አረብ ሀገራት ላይ ምናምን እህቶቻችን ሄደው ይሰራሉና ኢትዮጵያን በጣም ታማኝ ናቸው በዚህ ፊሊፒናውያን ናቸው ሌቦች ይባል ነበርና ኢትዮጵያውያን ሰው ሀገርም ሄደው ምንም አሁን ያለውን እርግጠኛ ሆኖ መናገር አይቻልም ግን በፊት ላይ ያለው ፈራሃዝ ጋብየር ያለበት ነው። እኔ እናቴ አሁን ከምትነግረኝ አያቴ የእናቴ አባት ነጋዴ ነበር እና ሱቅ ሁሉ ነበረው እና ሌሎች ከሌላ ሀገር ወይ ክፍለ ሀገር መተው እየገዙ ሚሄዱ ነበሩ። አዲስ አበባ ድረስ መተው ላለመግዛት ማለት ነው ሩቅ ስለሆነ መንገዱ እና የሆነ ነገር ሲገዙ ገንዘብ ይሰጡታል። ሳይቆጥር ነበር የሚቀበላቸው። አው ያው ያን ያህል ታማኝነት ነበር። በቃ ተማምነ ነው እንት ነው። አው እንዴት ቢያንስ በኋላ ምናምን ሊቆጥሮ ይችላል ግን እንዴት ነው? በነገራችን ላይ የኔ አከራይም አይቆጥሩም። አቤት ታማኝ ነኝ ለማለት ነው? በእውነት አይቆጥሩምና ስንት ናት ይሉኛል። ነግራቸዋለሁ ብሩን ተቀበለውን ኪሳቸው ነው የሚያረጉት። በእውነት ማለት ታማኝ የኔን ሳይሆን የሳቸውን እምነት ነው የሚያሳየው ገባ አምነው በቃ ተቀብለው መያዝ በራሳቸውና አለ እንደዚህ ትልልቅ ሰዎች አሁንም አሉ ለልክ እኔም አላቅም ዞር ብለው ይቁጠሩት እንጂ እኔ ፊት አይቆጥሩም የኔ ብቻ አሱ አሁን አንተ ፊት አለመቁጠር ሊሆን ይችላል አይደለ በአሁን ጊዜ እንኳን ዳቦ ይቆጠራል አምስት ዳቦ ብለ ታያለ አይደለ አይ አምስት እሺ አመሰግናለሁ አዎ ጊዜው ትንሽ አስቸጋሪ ሆኖ ለዛ ነው እና እንደዚሁም ከታማኝነታቸው በተጨማሪ ከተሞቻቸው ጸጥ ያሉና የተረጋጉ ነበሩ ይላል መጽሐፉና ግዛቱ ሰዎች ሁሉ በእኩልነት የሚታዩበት እና ፍትሃዊ የፍርድ ውሳኔ የሚያገኙበት ነበር። ከዚህም በተጨማሪ ከእጅ ባለሙያዎች ውስጥ ቀጥቃጮች፣ አንጥረኞች፣ ሸማኔዎች፣ ሸክላ ሰሪዎች፣ መስታወት አቅላጮች፣ ጦር መሳሪያ አምራቾችና ልብስ ሰፊዎች ሁሉ በግብጽ ነበሩ ኢትዮጵያውያን ሆነው ማለት ነው። እንደውም ያው ዛሬ እሺ ወደ መጽሐፍ ወደዚህ ምናምን ይያድን ነውና የይስማከ ወርቁ መጽሐፍ አንድ መጽሐፍ ላይ ምናምን ብያለሁኝ እንተነን መስታውትን የፈጠረው አቢሲኒያዊ ኢትዮጵያዊ ነው ይላል አንድ መጽሐፉ ላይና በፊት ሰዎች ሴቶች ለምሳሌ ውሃ ሲቀዱ ነው ወንዝ ሲወርዱ ራሳቸውን መልካቸውን በወንዝ የሚያዩት ጦረኞች ከሆኑ ደግሞ በሰይፋቸው ሪፍሌክሽን ነበር ፊታቸውን የሚያዩት። እንደውም ሰዎች እንትን ስካውን ጊዜም ይባላል አይደል አይኔን ባይኔ ያየው ይባላል ልጅ ሲወልዱ ያ የተባለው የዛኔ መስታወት ስላልነበረ ልጆቻቸውን ሲያዩ የራሳቸው ልጆች ስለሆኑ አይናቸውን በአይናቸው የሚያዩት የዛኔ እንደዛ ነበር። ከዛ በኋላ ነው ኢትዮጵያዊው አንጥረኛ መስታውትን የሰራው። ከዛ ሰው አይኑን በአይኑ ማየት ጀመረ። ሌላ የመጨረሻ ማስረጃ ለመጥቀስ አራተኛው የግብጽ ስርወ መንግስት ከክርስቶስ ልደት በፊት የነበረ ሲሆን የከርሰ ምድር ቁፋሮ ተደርጎ የፈርዖኑ የኩሁፍ አስክሬን ማግኘት ተችሏል። ኩሁፍ ማለት ሰር ፍሌንድሪ ፔትሪ ቀደም የጠቀስኩት ሰው ስለ ኩሁፍ ሲናገር ይህ ሰው ሁሉንም ሰው ሊገርም የሚችለው ጉዳይ ፈርዖኑ በስብዕናው ያለው ጥንካሬ ነበር ይላል። ፍጹም የነበረው ስልጣኑም ለየትኛውም ዜጋ ትዕዛዙን ላለመቀበል የሚያስችል አልነበረም። የመልክ ገጽታውም የግብጻዊ ወይም የግሪካዊ ወይም የሮማናዊ አልነበረም ይላል። ሚርስ እንደሚለው ደግሞ እነዚህ የጥንት የጧት ሐውልቶችና ፒራሚዶች ጥንታዊ ግብጽ የጥበብ ማማ ጫፍ ላይ መድረሷን የሚያሳይ ነበር። በኩሁፍ ምስል ውስጥም ጥንታዊ ኩሾችን ትኩር ብለው ይመለከቷቸዋል። የነዚህ ጥንታዊ ነገስታት መልክ አምሳያ ዛሬ በርግጥም ኢትዮጵያ በመትባለው ሀገር እንደ ልብ ይገኛል ብሎ ነበር። በተጨማሪም ኢትዮጵያውያኑ የሳይስ ቀሳውስት የእምነት አባቶች ለግሪክ
ገዢና ገጣሚ ሶሎን የጻፉት ደብዳቤ ነበር። እሱን ላንብብላችሁ። እናንተ ግሪካውያን በጥንታዊ ታሪክ የበለጸጋችሁ ናችሁ። ሆኖም በጥንቱ ዘመን በዚህ ምድር ምን እንደተፈጸመ የምታውቁት ነገር የለም። በእኛ ድንቅ መዛግብት የ8000 ዓመታት ታሪክ በውል ተመዝግቦ ይገኛል። እንዲያውም ከዚህ አልፈን አባቶቻችን ለ9000 ዓመታት የፈጸሙትን ገድል ልንነግራችሁ እንችላለን። ስለ ተቋሞቻቸው፣ ስለ ህግጋቶቻቸው፣ ስለ ብሩህ አምሮአቸው ሁሉ ልንነግራችሁ እንችላለን ብለው ጽፈው ነበር ለግሪኮች። እና ቦልድዊን እንዳለው ሶሎንም ሆነ ፕሌቶ ይህንን አባባል አላስተባበሉም ነበር። ኦኬ። በማጠቃለያም ቢብሊካል ሊትሬቸር የተባለው መጽሐፍ እንደሚከተለውን ጥያቄ ጠይቋል። ያው ጥያቄው መሰረታዊ ጥያቄ ነው፣ ግን መልስ ያልተገኘለት ጥያቄ ነው። ለመሆኑ ግብጻውያን አስከሬንን የሚያደርቁበትና የሚያጥኑበትን መዳኒት እና አጣን ከየት ነበር ያመጡት? ምክንያቱም በዛ አካባቢ አይበቅልም። አዎ። መሰውያውን ማጠን የጀመሩትስ መቼ ነበር? እንደ ልብ በግብጽ የማይመረተው ጥጥ ያንን ሀገር ያጠለቀለቀው መቼ ነበር? በጣም ትክክል። መቼ ነበር ወርቅ እንደ ልብ ስለሚታፈስበት የኢትዮጵያ ግዛት መወራት የተጀመረው? እና ከክርስቶስ ልደት በፊት 522 ዓመተ ዓለም አካባቢ የኖሮ ካምቢያሰስ ዳግማዊ ይህንን ሀገር ለመያዝ ማሰብ የጀመረው? የግሪክ እና ንፍቄም ወይም ፊኒሺያ ስነ ጥበብ የሆነው በዝሆን ጥርስና በጥቁር እንጨት ጌጥ መስራት የተጀመረው መቼ ነበር? የአይሁድ ገጣሚያን ጭምር የኢትዮጵያን ስም እያነሱ የሙገሳ ግጥም ማቅረብ የጀመሩት መቼ ነበር? ኢትዮጵያ የዓለም አቀፍ ንግድ እምብርት የነበረችው መች ነበር? እናስ መቼ ነበር ይህ ሁሉ የሆነው ብሎ ይጠይቃል። ያ ቢብሊካል ሊትሬቸር። ያው በቀጣዩ በሚኖሩ ፕሮግራሞቻችን ላይ አንዳንድ ነገሮች ልናነሳ እንችላለን። ስለዚህ ግን አሁን ከፑንት የመጡ የሚል ጽሁፎች ያለባቸው የእንጨት ሳጥኖች በፒራሚዶች ውስጥ ተገኝተው ነበር። ፑንት ማለት ያው የቀድሞ የኢትዮጵያ ስም ነበር። እንደውም ፑንትን ፈልገው ወደ ኢትዮጵያ የመጡ ዩቲዩብም ላይ አንዳንድ ዶክመንተሪዎች አሉ። የመጡ ሰዎች ነበሩ ወደ ደቡባዊ ግብጽ እንደሆነ በጣም ኦልሞስት 99% ነው 100% እርግጠኛ ሆኖ ማለት ነው። እንዲሁም ፒራሚዶች አሉ አይደል? አሁን ለምሳሌ በጣም ትልልቅ ድንጋዮች ናቸው። ከየት የመጣ ይመስላችኋል? ግብጽ እኮ እንዳላቸውና በረሃ ነው አይደል? አይነት ድንጋይ እሱን ባይዘው የሆነ ሪሰርች ሰርቶ ሰምቻለሁ። ድንጋዩ አይነት ራሱ እዛ በአካባቢው ላይ የለም። የሚበቅል አይ ሚን የሚፈጠር አይደለም አይደለም። አዎ ለየት ያለ ድንጋይ ነው። እንደ ግራኒት አይደለም። ካየኸው ግብጽን በአጠቃላይ የተለያየ ድንጋይ ቢኖርም ራሱ አይነቱ ግን ይለያያል። እና በአካባቢው ላይ ሲታይ በጣም ከሩቅ ቦታ ነው ተፈልጦ የመጣው። እና ያው ለሱ ራሱን ሌላ መልስ ለመስጠት ከባድ ነው። ለምን በዛ ጊዜ ይህን የሚያክል ድንጋይ እንደገና ፈልጠው ይዘው መጥተው እንዴት ነውስ የተቻለው? አይደለ? እና እነዚህ ፒራሚዶች የተሰራባቸው ትልልቅ ጥርብ ድንጋዮች በዛ አካባቢ ስለሌሉ ከግብጽ በስተደቡብ ካለች ሀገር በቀይ ባህር በኩል በመርከብ ነው የመጡት የሚሉን ታሪኮች አሉ። ስለዚህ ስለነሱ ያው ወደፊት እናወራለን። ለዛሬ ያው ሁሌ ፊልም ነው ሪኮመንድ እናደርገው፣ ዛሬ ግን መጽሐፍ ላይ ነው ዛሬ እናርግና ይሄ ኢትዮጵያውያን ፈርዖኖች የሚል የ7000 ዓመታት የኩሽና የአክሱም ስልጣኔ የሚል መጽሐፍ ነው። ዶርሲላ ጁነዲ ሂውስተን የጻፈችው ነው። ትርጉም ደግሞ በግርማ የከበደ የተጻፈ ነው። እንደምታዩት መጽሐፎች ላይ ፈርማለሁ ፊት ለፊት ላይ ስገዛ እና የገዛውበትን ቀን እጽፋለሁ። እና 180 ብር ነው። አምርካሽ ነው ደግሞ። አዎ የእንትኖች የመጽሐፍት ቤቶች ሄደው የሚያገኙት ይመስለኛል በቀላሉ። እኔ 4 ኪሎ አካባቢ ነው የገዛሁት። አድማጮች ቢያነቡት ጥሩ ነው። ኢቨን እንግሊዘኛውን ማንበብ ለሚፈልግ ለአኬሊያስ አይነት ለሰው ለሱ ምንድን ነው ታይትሉ ምንድን ነው? ወይ ደግሞ እንትንም ላይ ምንድን ነው ምናልባት ዩቲዩብ ላይ የሚሰሙ ሰዎች ካሉና ኢትዮጵያ ውስጥ ምናልባት ከሌሉ አድማጮቻችን ወንደርፉል ኢትዮጵያንስ ኦፍ ዘ አንሸንት ኩሻይት ኢምፓየር የሚል መጽሐፍ ነው።
amazon.com ላይ አለ ከ5.47 የተሰጠው መጽሐፍ ነው ማለት ነው። ይሁን ዩቲዩባችንን የሚከታተሉ ሰዎች ካሉ ከታች ሊንክ ማድረግ እንችላለን። አዎ ሊንኩን ቼክ ማድረግ ይችላሉ። ከተፋሱን ነክተው እንዲወስዳቸው ወደዛ። አዎ እና ፕሮግራሙን በዚህ ከመጽሐፉ በተቀነጨበ አንድ የደራሲዋ ንግግር ልዝጋ። እሺ ኢትዮጵያ ከጥንት ጀምሮ በጣም መሳጭ የሆኑ የስኬትና ውድቀት ታሪክን ሲያስተናግዱ የኖሩ ህዝቦች ናቸው። የበለጠ እንድናደንቃቸው የሚያስገድዱን መረጃዎች ሁሉ ተደብቀው እንዲኖሩ መደረጉ በራሱ እንቆቅልሽ ይሆናል። ሆኖም ግን ኢትዮጵያዊነት ታላቅ ምናልባትም የመጀመሪያው ጥንታዊ ህዝብ ነበረ። ኢትዮጵያዊነት በተወጠነ የሆነ ሸፍጥ በተሸረበ አንዳች ሴራ እንደው ዝም ብሎ የሚጠፋና የሚተን ነገር አይደለም። አይናችንን ልንገልጥ ይገባል። እነዚህ ሰዎች የስልጣኔ መሰረት የሆኑትን የግብጽ ፒራሚዶችንና ሌሎችንም መገንባታቸውን አንዘንጋ። የዓለም ሁሉ ስልጣኔ መሰረት መሆናቸውን ከቶ ሊረሳ አይገባም። እናንተ የጥንት ስልጡን ህዝቦች አንገታችሁን ቀና አድርጉ። ስለ እናንተ አባቶችና አያቶች የተጻፈውን ይህንን መጽሐፍ መርምሩ። በቀደምት ፈርቀዳጅ ወላጆቻችሁ ልትኮሩ ግድ ነው ብላለች ደራሲዋ። በጣም የሚገርም አባባል ነው ያለችው። የሆነ እኛ ላይ ነው እጇን የጠቆመችው። እኛ ስለ ራሳችን እንደማናቅ ስለ እውነትም የምዕራባውያን ከመከተል ውጪ እኛ የራሳችንን ታሪክ ማለት ዛሬ ላይ እኮ ስልጣኔያችን እንዳይቀጥል ያደረግነው አንድም እኛ ነን። ቀጥቃጭ ስንል ባለጅ ስንል አንጥረኛ ስንል ስናገላቸው ለብቻ ስናደርጋቸው እነዛ ያን የመሰለ እንግዲህ አስበው። አሁን ኢቭን አሁን ላይ እንኳን የሽመና ስራ አይደንቅም። አሁን እኔ በጣም ነው ጥበባቸው እንዴት እንደሚደንቀኝ ማለት ነው። የሆነ ሰው የሚስሉ ሰው ይስሉልሃል ብቻ እኔ አላቅም። በጣም በጣም ማሽን አሁን ዩኒክ የሆነ አርት ለዛው እንግዲህ ያልተማረ ሰው ነው እዛ ጋር ያንን የሚሰራው። ያልተማረ ስልክ ዲዛይን ትምህርት ቤት ገብቶ ምናምን ያላለ ሰው ያንን በቃ የሚገርም በቃ ፍም ያስከፍት ነገር እየሰራ ግን እስካሁን ድረስ ለነሱ እንኳን ክብር አልሰጠንም። ምዕራባውያን እያመጡ ላያች ላይ ሲቀላቅሉ አበጀው ሰየው እያለን ነው የምንቀበለው። ኢቨን ጽሁፎቻቸው አንዳንዴ የምር አያለው ይሄ በጣም የታወቀ ነው ፔንታግራም የሚባል የሰይጣን ምልክት ምናምን ያለበት ልብስ ሁሉ እንለብሳለን። በጣም አንዳንዴ መንገድ ላይ አያለው ስለምን እንደሆነ ራሱ ሳናቅ። አይ ብዙ ብዙ በተለይ ይሄ በልብስ እንኳን ካነሳሁ ያው በተለይ ወደ ክልል ወጣ ስትል እንደዚህ በጣም ወደ ገጠሩ ምኑ ያልተማሩ ይሆኑና ትርጉሙ ምንም ስለማይገባቸው ዝም ብለው ልብስነቱ ብቻ አይተው ነው የሚገዙትና እሱ ብቻ አይደለም። እኔ ከዛ አንጻር ብቻ ሳይሆንም አየው በዘፈኖቻችን ፊልሞቻችን እንዳለ ኮፒ ናቸው ከውጮቹ የራሳችንን ባህል የጠበቁ ናቸው ወይ ብለን ራሳችን እንደው ባለንበት እንኳን ማለት ይሄን ያክል አክሱምን እንስራ ላሊበላን እንገንባ ምናምን ሳይሆን እንደው ባለንበት ለሀገራችን ምን አደረግን? እስቲ ልጠይቃችሁ የአባይ ግድብ ምን ያክሎቻችንን ቦንድ የገዛ ነው? እንደገና 8100 ላይ ካርድ የምንልከው ማለት አንድ ብር ይቆረጣልና እሱን የምንልከው ምን ያክሎቻችን ናቸው? ነን እኛ እንራሳችን ማለት ነው። እና ምልል ፈልጌ ነው ሁሉ ነገር በሰዎች ትከሻ ላይ እንዲደረግ እንፈልጋለን። የራሳችን ነገር ነገ ምንኮራበት ሀብት አሁን ህዳሴ ግድብ ምንኮራበት ነው አገራችንን በደንብ ከፍ የሚያደርግልን ነው። ግን ምን ያክሎቻችን ነን? በእርግጥ የሆነ ወቅት ላይ በተለየው ልክ መሰረቱ የተጣለ ጊዜ ያው ገንዘብ የሚያበድር ስለጠፋ ሁሉም ተረባርቦ ቦንድ ገዛ፣ ከዛም ብዙ ነገሮች ተደረገ። ከዛስ በኋላ አንደኛ ግድቡ ድሮ ማለቅ ነበረበት በራሳችን በእኛ እንዳያልቅ ተደርጎ ይኸው እንግዲህ ሲጓተት በአምስት ዓመት ያልቃል የተባለ ስቲል አላለቀም። የሆነ ነገር ሲሰራ አሁን እኛ ኮንስትራክሽኖቻችን
لشينا درجتنا ميساتو يشينا نوت إنك كارغو ميسارون للعلن منام نعجل الجوتشات مندنا من نورسو يهي شينا يسارونو يهي يشينا هي كوبان يسارون يهي إيطاليان منكرنو يهي عندزي يالن نوي مننا غراتشو even هنس أوتشات مور ينيا نيتوبيا باهل ميمسلو هنس أوتشاي سارون يالو تم يفرسو يفرسونو يا ليسارو هذا يوني بعلموني مننا بمنا من بمستو هنس أوارو بتام بقى مالك تللك هنس أوش تبلو تاريخات شو كن تاريخنا ماي وكل إثيوبيا إنا ماي وكل نونا هولاتشنا مهلا فينا تلبن. أنتن be the change you want to see in the world دي لال مهاتما غاندي. يوانا بتام famous يوانا نجعرالونا. نتنو كليلا بانت أبكت رونو. دارشو even كليلوش هاجراتم بيون كنيم كمانجستم ويدمو كليلا سووم. سانت أبك راساتشن إن جمر، لك راساتشن من ياهل سل إثيوبيا ناق ألن، إثيوبيا إثيوبياوي نن من ياهل وتشاتشن، ويس وتش أجر هيدو جنزة بلا ماكينة منامن من ناسبه ويس تروسا وتشونن، هذا جباتش لالله لوند ماشي منامن تروهونن ترو هزبوش، وده ما هون بن ملس كدمن دانا ببكتم فتاوي تامان هزبوش عندنون فكر يلاچو هزبوش عندنون بينورنكو يتبدرس مكنياتم ايتوبيا يالات يا مريت حبت قلال ميبال ادلم بهبرت بيتارس يالتارسو اندوم بتام بزو پرسنت نو كو ادل يالتارسو مريتاچ اندوم تلقون ييزال اون لاي كمي تارسونا هبرت على منورو نو يهو زندروم يعني بنقدي أنت جزين دمي درجة وسكهم ببري من ناس هزبوتشين يعني سلطة على الجبانين يعني قدر لا يستهيد درك على رهاب على سأجي بيانس بيانسون كون كسبعة سبات سكهم سنت عمد أربعة منهم خمسة عمد أنت لو بتمن ما أعرف إنه عون من الراب كون الزانيو زمان يعني النجار مصر ثالث بين يا وداتو تمرن يتمارن بتنا قرلي، كلش مالك كلهم سو يراسو حالا فينا ثالث بتنا، إيه كالي بنات كموسنا يراك، لا راستك أم بتشا، منو ما تعمد أم راسك بتروت، عبرك سوتشني زكف كلا، منو ما تعمد أم نجاري لميون النفاس منا مسيرور أنت نقدمه من طرقو، سلزي بنتبا برنا هاجراتن. يا ودك قدمت سلطاني وانكم بانا متات فكر اباف بتش اندو يتوسن انيا نموكرنا كذا انديت نو بيانس ود نيجاتيفو سانيد اند بوزيتيف نغير كارغن لجوچاچن هولت بوزيتيف يارغالو كذا كونا غزي بوالا يا لج لجوچاچن كورتاو بايتوبيا ايناتاچو كورتاو مينورو بات اني ما هون هون اندوم ساسبو يدرو اباتوچ بتام مالت زاري لاي منكور اباتچو እንዶ ቀና ብለው ቢያውን እንዴት ያፍሩብናል ብዬ ነው መለው የእንግዲህ አስበው የስፔሻሊታኔ ላይ የደረሱ ሀገራትን በባህላዊ ጦር መሳሪያ ተዋክተው ሀገርን አቆመውልክ ማንነትክ ባህልክ ቋንቋክ ሳይደፈር አስረከቦክ ሁሉም ነገሮች አሁን ተበርዘዋል ንግግራችን ከኛም ጀምሮ በእንግሊዘኛ ነው እንጨም እንትን እንዴት እንላለን እንጨምራለን ልጆቻቸው ወላጆች እዚሁ ኢትዮጵያ ውስጥ ወይ ደግሞ ገጠር ሄዶ ከሚሰራ ይልቅ ውጭ ሀገር ሄዶ ሲሰራ ነው የሚኮሩት ወይ ደግሞ ልጄ አማርኛ ይችላል ማለት ጉራ አይደለም ልጄ እንግሊዘኛ ይችላል ሲሆን ጉራ ነው ፋሽናችን ላይክ Gucci, Fendi, namun ada. Jadi siaga. Yang mana itu tak kau menyalah nama. Yang hafta mibal. Bet sabtu nish ana bedar kena bayang sila bahala cun. Ya setamare besar dek. Kau angkau cun mendazai belasum nabe. Nyara sunya. Serius dia. Kali nyara sini lah. Betambuzu. Abadi bayak kamu. Kulat tenggelis nyak al. Ya si zai nabe. Gunan dazan demi aragau. Amari nyak al biasa lembedai nuro. Angkau tenggelis nyak al kalak kalam nabe. ወይ ደግሞ በእንግሊዘኛ ሙሉ እንዳወራ ነበር መገደለው ቢታንዳን ያው ስለዚህ አንድ ቀን ግን በሰፊው እንዴት ነው ውጭ ሀገር ሄዶ ስለመኖር ስለ እንዴት ነው መሰደድ ለምንድን ነው ሰው የሚመኘው ወይ ደግሞ የውጭ ነገር ምንመኘው እዛም ሄዶ ዳ ሆኖ የሚኖር ሰው ክባር ነው ጋይስ አይደለ ቲክቶክ ላይ ሲወራ ከሰማ يا أبزانيو وتشاغر هيجي هو تي تكيرنا مي بالو
ከዚህ ሀገር የተለየ ስራ ሳግኝቶ አይደለም ያው አሉ ሰዎች አዎ ትልቅ ስራ የሚሰሩ አሉ ግን ሆኖ ሳለ ግን እዛም ሀገር የተለየ ስራ ሰርቶ አይደለም አዎ ሀገሬ በቅ ምንድነው በሰው ሀገር ሄጄ እንትን ከመል በሀገሬ ድርቆሽ ወልቼ ባደር እናምን የሚሉ አሉ እንተነ ሁሌ ነው ለስምረት መላት እኔ እንዴት ነው ለጉብኝት ራሱ ውጭ ሀገር መሄድ አልፈልግም በታምር ማለት ኢትዮጵያ ውስጥ በጣም ያልጎበኘሁትና መጎብኘት የምፈልገው ቦታዎች አሉ። እና አሁን ካልገው እንትን አንጻር የሆነ የድሮ መዝሙር ነበር መዝሙር ነገር እና እንትን ይላል አንድ ሰው ብሏልና ሰይጣን ከመያቆላምጠኝ ኢየሱስ በእግሩ ይርገጠኛል። ታቁታላችሁ? እኔ አላስተውልም። የድሮ መዝሙር አይደለ? የምር እንደዛ ነው ፊልም አረጋው። ፈረንጅ ከመያቆላምጠኝ ኢትዮጵያ ትርገጠኝ። ምንም እኔ ቅር አይለኝም። ዞሮ ዞሮ ያደከበት ሀገር ነው። አዎ። የምታቆ ሀገር ነው። እንዴት እንደሆነ ተቀለህ ከሀገር ስትወጣ በሰዓት ትገባለህ፣ በሰዓት ትሰራለህ። ላብህን ጠፋርገ ነው የምትሰራው። ሀገር ውስጥ ሲሆን ግን ኢቭን ኮንስትራክሽን ቦታዎች ላይ እንኳን አይ አረለ ተጣቆጣጣሪ ከሌለ ወገባቸውን ይዘው ምናምን አካፋቸውን ይዘው ተተውት ነው የሚቆሙትና እንዶም የቻይና ኮንትራክተሮች እየተከታተሉ ነው። አረ አካፋውን መቁረጥ ጀመሩ ይባላል። በቁመት ልክ እንደው እንዳትደገፍበት እንዳይመጭክ። አው አየ በቃ ማለት እኛ ያ ነው ችግራችን እና እስቲ ለማስተካከል የኛን ፕሮግራም የሚሰሙ ሰዎች እንግዲህ ለውጥ ከራስ ነው የሚጀምረው። እንግዲህ እንለወጣለን ብለን ተስፋ እናደርጋለን።